ቆመን ማለት ማታ ነው ጭቃ ነው መመረቱ ዘንቦ ነበር አንድ ሲቲዩ 50 ሳንቲ ተፈባበት እሺ 50 ሳንቲ ተፈቶባት አገር ነው ያፈልጋት ከዛ ምሽት እሺ እና እሷ ማታቀው ነገር አለ እንዳታገኘው የሚጸልይባት ሰው ነበር እና ያ ሰው ነው ነበር ይገርማል ያ 50 ሳንቲ እንዳይገኝ በቃ ከእግዚአብሔር ጋር ተያይዣል ነው እና አገር ፈልጎ ያጣው 50 ሳንቲ ወደቀ በቦታ ጧ አደረስኩ ማለት ነው እሺ ሶስት አራተኛ አካሏ በጭቃ ተሸፍኖ ማለት ነው ተገኘች 50 ሳንቲ ቀድሜ የጠየቀኛን ጥያቄ ነበር በጣም የተደሰትኩበት ቀን ሜቢ አንዶስ እንዲቀር አንድ አራተኛ አካሏ ያ 50 ሳንቲ ወዛጋል እሺ ከመደሰት የተነሳ ደከመኝ ደከመኝ እና በቃ ጭቃው ላይ ትንሽ ለጣልኩ እና ሳንቲሙን እስከነ ጭቃው ያነሳው የባህል ጭፍሩ የባህል ጭፍሩ 10 ሺህ ብር አለ አልተነካም የባህል ጭፈራ ጭፈራለ ማለት ነው በጣም ከባድ ነው ግን ምን አልባት ምን ነው ጉራጌኛ ሰላም ኢትዮጵያ ይህ ጫዋታ ከቴዲ ጋር ነው ዛሬም እንደተለመደው ሰዓታችንን ጠብቀን መተናል ባለፈው ሳምንት ከአለምነህ ዋሴ ጋር የነበረን ጫዋታ አልተጠናቀቀም ስለዚህ በሚቀጥለው ሳምንት ጠብቁን ብለን ቃል በገባነው መሰረት ዛሬም ከአለምነህ ዋሴ ጋር ያለን ጫዋታ ይቀጥላል ማስተዋቂያ ድርጅትም መጀመሪያ ከከፈቱት የማስተዋቂያ ድርጅት ባለቤቶች አንዱ ነህ እኛ እንደውም እናንተን ተከትለን ነው ወደ ማስተዋቂያው ጋር የነበረው እና ከጋሽ ብሸት ቀጥሎ ተዚለኛል ሜጋ ማስተዋቂያ ነበር ከዛ ሌላ ጥላውን ወልደ ሰንበት ደግሞ የከፈተው ማስተዋቂያ ድርጅት ነበር አንተ ሳምሶን ሰራዊት ፍቅሬ እንደዚህ ጥላውን ጋር ማስተዋቂያ የራሳችሁን ማስተዋቂያ ስታዘጋጁ አስተዋውስ ነበር ያኔ ተወዳዳሪ የምትባሉት ምናልባት ከመሪዎቹ አንዱ አንተ ነበር እኔ እስከ ኖርደሩ ላስቀምጥልህ ይችላልው ከውሸት ወርቃንማ በኋላ ኢትዮጵያ ውስጥ የማስተዋቂያ ስራ ውስጥ የገባ ነው ሙያችንን ይዘን ማለት ነው እኔ ጋዜጠኛነቱን በጋዜጠኛነት ውስጥ የታወቀ ድምጽን ማለት ነው የሚቀርመው ጥላውን ጉክሳ ቲያትር ተዋናይነቱን ይዞ የማስተዋቂያ ድርጅት ተከፈተ እሱ ማምለጥ ነው የሚሻለው አዎ ነው እሱ በኋላ አይሰራው መጀመሪያ ጥላሁን ነው የገባው እና እኔ ሶስተኛ ነኝ ሰዎች እየመጡ ነጋዴዎች አንብብልን ይያሉኝ ብር እየሰጡኝ በዚህ ተጀመረ ስራ ተሰራ እኔ አሁን ቢሮ አቋቁሜ እንደዚህ አይነት እንትን የለኝም ይሄ ኦርጋናይዝድ ዶንክ ሰው አይደለም እኔ ብቻውን የሚያስተሳስ ኦርጋናይዝድ አይደለም የዚህ ብቃት የለኝም እሺ ስለዚህ ነው ሁሉ የምፈልገው እንደው አንድ ጥሩ የማስተዋቂያ ድርጅት ቢኖር እኔ የምችለው ነገር ላይ በሰራለት በጣም የተዋጣለት ድንት ሊሆናል የሚል ነው ማስብ የነበረው እና ሰራ ሰዎች እኔ ጋር ይመጣሉ ማለት ፈልገውኝ ነው የሚያሰሩኝ ፈልገውኝ በሚያሰሩኝ ማስተዋቂያ ላይ ሳስተላልፍ በወቅቱ የነበረ የቴሌቪዥን ማስተዋቂያ አላፊ ያንተ ማስተዋቂያ በጣም እየበዛ ነው እና ሰዎች ኮሜንት እያደረጉ ነው መስሪያ ቤቱ ማለት እሺ ስለዚህ ካሁን በኋላ መተሰራውን ማስተዋቂያ ለመቀበል ይቸገራሉ አለ ማስተዋቂያ ለመቀበል ይቸገራሉ አለ እንግዲህ እናቶ በሽት ወርቃለማ ታቃል ሚሊየን ብር የሰሩበት ድርጅት ነው ምናምን ነው እኔ ከ360 ብር ደሞዝተኛ ነኝ እኔ ያንን ስም ተሸክማ የቤት ወጪ እንኳን ለማሟላት እንዴት እንደሚያስቸግር ታውቃለህ አሁን ማስተዋቂያ በጣም የሚደጉመኝ ነገር ነው እንደዚህ አለኝ ስለዚህ አሁን ይህን ሰውዬ ምን ብዬ ነው ቻሌንጅ የማደርገው ምንድነው በቴሌቪዥን ነው የሚወስነው ይለኛል ከዛ እጄ ማስተንተነ ፕሮዳክሽን የሚሰሩልኝ አነሱ በጣም እየተናደዱ እንዴት እንዲያደርጋል እያሉ አንዳንድ ሰዎች በተቆርቋሪነት በተዘዋዋሪነት ያግባቡልኝ ትንሽ መስራት ቀጠልኩ በቃ በሚሰራው ማስተዋቂያ ላይ የተወሰነ ነገር እየተደረገ ማለት ነው ከዛ መጨረሻ ላይ አንድ ቀን ያንተ ማስተዋቂያ አይሄድም ከእንግዲህ አይሄድም ማስተዋቂያ አንተ ከእንግዲህ ሰራችሁል ምክንያቱም ያሉት ማስተዋቂያዎች አንተ ብዙ ናቸው
ስለዚህ ማስተዋቂያ ትቲ ማስተዋቂያ ሰዎች ሊያስሩ ሲመጡ አይኔ ፍቅር ከያለው ምንም ማድረጋችሁ ምላችሁ ነው በቃ እንደዛ ምድብት ነው በጣም የሚገርመው ኡኖ የሚባል የዱቄት ማስተዋቂያ ሰራ ኡኖ የሚባል የዱቄት ማስተዋቂያ አለልኝና ጥላሁን የንጽህና ምንድነው የንጽህና የኡኖ ሶልጀርስ ሆኖ ማለት ነው አንድ ቤት ውስጥ ገብተው ክሊን ያለው ነው ሁኔታ አግኝተው ኦፕሬሽን ኡኖ ነው ያን አከባቢ በይቆሽሽው ሳኑ ምናምን አይተው እንደዚህ ትንዘው ነው የሚገቡት ኡኖ እንደጠ ነው የሚገቡት እንደውም ልክ ሲገቡ ሰራተኛው ድንቅጥ ትላለች ግን እቃ ያጠበችው ነበር በኡኖ ነው ወዲያው እንደዚህ ብለው ኡኖ ነው ያውና አንቺ ጋር ችግር የለም ብለው ገብተው እንዲህ ያደርጉ ነው ይሄ ህፃናትን ያስፈራራል ብለው ማስተዋቂያውን ከለከለኝ ኢማጂን 40 ሺህ ብር ያገኘው በስራ ነበር ተቃጠልኩ በቃ እነዛ ሰዎች ያን ሁሉ ብር አውጥተው ከኔ ማስተዋቂያውን ይጠብቃል ህፃናት ያስፈራራ ማታ አራት ሰዓት በሚያሳየው ቴሌቪዥን ሰዎች በሰልጥ ሲዋጉ ያሳያል የኔን ኡኖ ኡኖ ይዘው ኦፕሬሽን ኡኖን ያሳያል በዚያ ላይ ይሄን ለማስወገድ ደግሞ በወቅቱ ቴሌቪዥን ስራ አስኪያጅ ለነበረው ስም ያ የሚከራከረኝ ሰው ምናለ ለዘመቻው ኡኖ አለምነህ አሲነኝ የሚላሉ እዛ ላይ ይሄን ለእሷን 40 ሺህ ብር ያገኘውባት ያስሎት ምን ይለኝ በወቅቱ እሷን እንድመልስ እኮ ነው ናስም አለምነህ አሲ ጋዜጠኛ ሆኖ ነገ ሁሉም ጋዜጠኛ እየመጣ ዘመቻው ኡኖ ይበል እንዴ ብሎ ሄዶ እንትን ብሏል አስወጣኝ አልኩ ዛሬ በቃ የኔ ጋዜጠኛ ነህ ዛሬ አውቀህ ሄድና አስወጣኝ ትምጥል ብሎ አልሰራም በቃ ስለዚህ እንደ ማስተዋቂያ ሰራተኛ ቆጥስ ይተላለፍ ስለው አስቀረብ የመናዊ ነው ሰውዬው ይሄንን ያስደረገው በስልክ የምባለውን ነገር ስማ እንግዲህ ደንበኞች የሚሉኝን ነገር ስማ አትክልት የሚባል ነበር አትክልት እንዲተላለፍ አዘዘልኝ ሁለቴ ነው ምናምን ተላፉ እንደገና ደግሞ ያዝ ደግሞ አሁን የሰውጥ ለነበረው ለሱ ደግሞ ስነግረው አለምን የሚለውን አውጣና በቃ ይሄዳል ሁለቴ ያስተላልፉና 40 እንዴት ተከፈለውን በዚህ ቡቡ ትክትክ ብሎ ማስተቀየው ቀረ እንዴት አይነት ውድ ያደርግ እንደነበረ እኔ ልነግር አልችል እንደዚህ ነበር የመጨረሻ የሜቴክ ብረታ ብረት ስፖንሰር ያደርጉኝ ነበር ና የቴሌቪዥን ማስተዋቂያ እግር ኳስ ስፖንሰር ለማድረግ በኔ የእግር ኳስ ውድድር ነበር ወሰድኩኝ ማለት ነው በስፖንሰር በሚሰጣት ኮሚሽን ያኔ 80 ሺህ ብር ላገኝ ይችል ነበር በኋላ ምን ተባለ ቆይ ያልተወሰነ መወሰኑም በኋላ እንነግራለን አሉ በቀድሚያ ነው የተከተከሉ ከዛ ሌሎች ከሰሙ በኋላ አው ያው ይሰጣል እንትን ይሰጣል ግን ሄደህ ከብቃት ማረጋገጫ የብቃት ማረጋገጫ ይዘናል ልብ አድርግ በማስተዋቂያ ስራ ውስጥ 710 ሺህ ብር ግብር አልከፈልኩም ተብዬ 710 ሺህ ብር ከፍያለሁ አስከፍለውኛል መሬቴን ሸጬ ማለት ነው 10 ምናምን አመት ገዝቼው ልሰራበት ያልቻልኩትን መሬቴን ሸጬ 710 ሺህ ምናምን ግብር ከፍያለሁ ነው እንግዲህ ሬዲዮ ቴሌቪዥን ላይ እርግፍ አድርጌ ትቼ ማለት ነው ጤናዬን ለመጠበቅ ሬዲዮ ላይ መስራት ጀመርኩ ማለት የቴሌቪዥኑ እንደዚሁ በቃ ተስፋ አስቆርጦ ተውኩት እሺ ከዛ ወደ ሬዲዮ ተጠቃለልኩኝ ማለት ነው ኤፍኤም ፕሮግራም ጀመርኩኝ እዛ ደግሞ እንግዲህ ስሰራ አንድ ሰዓት ተኩል እንደማመጥ የሚል ነው እና እዛ ላይ ደግሞ ወደ ስትገባ እንደ ሴልስ ክፍል አለ የብቃት ማረጋገጫ ማምጣት አለብህ እየጠየቁ ነው ፕሮግራሙ ሊዘጋል ይሄን ነገር ማድረግ አለብህ ይሉኛልና እንዴት ኢሪቴት እንደሚያርገኝ እንዴት እንደሚያመኝ እዛ ያሉት ልጆች ምንም አይዲያ የላቸውም ምን ማለት ነው ምንድነው እዛኛው ጋር ለብቃት ማረጋገጫ ሄጄ ስቱዲዮ የለም ወይም ከስቱዲዮ ተፈራረምከው ያንድ አመት ስምምነት የለህም ብለው ኢግኖር ያደረጉኝ በሌላ በኩል ግን የመንግስት ግብር ተብዬ መሬቴን ሽጬ 710 ሺህ ብር ከፈጃ 60 ሺህ ብር ምናምን 3 አመት ነው ምናምን ስለቆየ የቅጣቱ ተደምሮ ተብሎ 710 ሺህ ብር ከፈልኩት በዚሁ በጋዜጠኝነትና በማስተዋቂያ በሰራው በማስተዋቂያ 60 ሺህ ብር ሳልተምቱን ብዬ ወደዛ ሲሄድ በጣም ተጨነቄ በጣም ጥርት ገብቼ ሜስ ሰርቼ እኔ በእውነት ያገኘሁትን አድርጌ ነው የሄድኩት እኔ በጣም የህይወቴ ክራይሲስ ነበር እሱ እና ሌላ ቦታ ምንም ላደርግ የምችለው ነገር የለም እኔ ይሄ ነው እና በዛ ምክንያት የቆየውን ክፈሉ መሬቱ በሚሸጥ በጊዜ 710 ሺህ ብር ያን መክፈል ብቻ ነው ያለኝ ክፈልኩ ስለዚህ እንደገና ደግሞ አሁን ዘናለም እቺን ነገር ጽፌ ለምሰራበት የመሰለኝን ነገር ከሰው ጋር ለምካፈልበት የብቃት ማረጋገጫ ሲሉኝ ምን how do i understand that እኔ ይሄ ጥቃት አይደለም ወይ ይሄ ጥቃት ነው ስለዚህ በሆዴ እኔ በጣም ከፋኝ እኔ በጣም ተናደድኩ እና
ምንድን ነው? በግራና በቀኝ ደግሞ የምታያቸው ነገሮች አሉ። ሙያ በሙያነቱ በእውነት ጤናማ እንደሆነ ማህበረሰብ የበረጸገ የሚሄድ ነገር መሆን አለበት። እያንዳንዳችን እንደ ባህሪያችን እንደ ችሎታችን እንደ አቅማችን ሰርተን ልናገኝ የምንችልባት ሀገር መሆን አለባት። ግን አንድ ሪኮግኒሽን ስታቀርብ አንድ ሽልማት አግኝቻለሁ። ተሸለምክ? አዎ፣ ማስታወቂያ ሚኒስቴርን መካድ ሆነብኛል። እሺ። እና የአመቱ ኮከብ ሪፖርተር ብሎ ኢትዮጵያ ሬዲዮ ሸልሞኛል። የሸለመኝ አንድ የእንጨት ዋንጫና በፖስታ ገንዘብ ነው። አስታወስኩኝ። እሺ። እና ፖስታውን ስከፍተው 75 ብር አለ። እስካሁን ድረስ ያልፈታው ጥያቄ ለምንድን ነው መቶ ያላረጉት? ሪካ ደምስት ዋንጫውንም ሸጥከው አሉ። በጣም በወቅቱ ወዲያውን ይመጣልኝ ሀሳብ። ገነት ትባላለች፣ ገነት አስፋው የታይፒስቶች ዋና ጸሐፊ ክፍላቱ ዋና የስራ አስኪያጁ ጸሐፊ ናት። የዜና ክፍል እና የከነከነኝ መቶ አለመሙላቱ ነው። 75 ብር ነው የተሸለመው። ለእሷ ይህን ዋንጫ መስብር ብትገዥኝ አልኳት። እግዚአብሔር ይስጣት፣ በጣም ፈቃደኛ ነበረች። እና በ25 ብር ዋንጫውን ሸጥኩት። በ25 ብር ሸጥኩት፣ መቶ ብር ሞላ። ሁለት ሶስት ሆነን ያንን መቼም ያኔ ድራፍት በጣም ርካሽ ነው ጠጣን ማለት ነው። ድራፍት ጠጣችሁበት? ድራፍት ጠጣን። እየጨረስነውም አይመስለኝም። እሺ። ይህን ነው ማስታወቂያ ሚኒስቴር እንዲቀይምኝ አልፈልግም። አይ ከዛ ሌላም እሱ ጥሩ ነው። ማስታወቂያ ሚኒስቴር በ75 ብር እና የእንጨት ዋንጫ ሰጥተዋል። ዋንጫውን ብትሸጠውም ቅሉ በ75 ብሩ ተበሳጭተ ነው ዋንጫውን የሸጥከው? መቶ ለመሙላት የመስሪያ ቤትን ችግር ለመፍታት ከዛ ሌላ በግል አንድ ሰው ሸልመው ነበረ። እሱ እናን ሰው ይቀር ነው። እኔ ግን ደስ አለኝ። ደስታ ነው ሲኔ አቶ ተከበራን አንባይ ናቸው። እሺ። እና በልቤ ውስጥ ልዩ ስፍራ አላቸው። እሺ። እንደ ግለሰብ አቶ ተከበራን አንባይ የእርናሞል ባለቤት ናቸው። ወዳቸዋለሁ። እንግዲህ አሁን እሳቸው በጭራሽ ይሄን እንዲነገር አይፈልጉም። እኔ ግን አሁን ስለጠየቀኝ ያደረኩት አልቻልኩም። እሺ። ምንድነው በጣም ኢንተረስቲንግ ስቶሪ ነው። አንድ ቀን ከጓደኞች ጋር ቅዳሜ ተቀምጬ ስጫወት ይደውሉልኛል ማለት ነው። ተከለብራና እንግዲህ እሳቸው ከዚህ በፊት እግር ኳስ በጣም ይወዳሉ። የእግር ኳስ ከፍተኛ ፍቅር አላቸው። ስለዚህ የእግር ኳስ ተጫዋቾችን፣ የእግር ኳስ ቡድኑን በእውነት በጣም የሚደግፉ ከማንም በፊት ብዙ ስቴፕ ያስኬዱ ናቸው እና ሀሳብ ይጠይቁኛል። በጠየቁኝ ቁጥር በአርት እኔ ያው ደስ ነው የሚለኝ እንዲህ ቢደረግ እላቸዋለሁ። እና ከዚህ በኋላ ደግሞ የተለያዩ ሰዎች ፋንቱማንዶዬን አሜሪካን ሀገር ልጁን እንዲያገኛት ልከውታል። ኢየሩሳሌም ምንድን ነው በሄደ ጊዜ እንትን አድርገው ብዙ ነገር አድርጓል። እና አንድ ቀን ደውለው እንዲሁ በእግር ኳስ የሚያደርጉት ነገሩኝ። እና ደምሴ ዳምጤን ያሳከሙ ሰው ነው። ከማንም በፊት ነው የምነግርህ፣ ከማንም በፊት በዚህ በእንትኖች በኢንጂነሮች በግንባታ እንትኖች ስም 760 ሺህ ብር ገደማ ነው ለደምሴ ዳምጤ የሰጡት። ምንም ሳንቲም የሌለው ሰው ነው ደምሴ ዳምጤ። እንደሳቸው ጥረት ቢሆን ኖሮ ደምሴ ዳምጤ ድኖ ዛሬ በመካከላቸው ሊኖር ይችል ነበር። እግዚአብሔር ፈቃድ ሆኖ ነው የሞተው። እና ይህን ትልቅ ስራ የሰሩ ናቸው። እና አንድ ቀን ደውለው እንደው ስለኔ አለማንሳቴ የፈጠረባቸውን ስሜት ማለት ነው። ያው አለ አይደለ? እኔ ደግሞ አሁን በዚህ ምክንያት በዚህ ከእሳቸው ጋር ስሰማ እንደው አንድ ቦታ ላይ ቆም አድርጌ የኔስ ጉዳይ የሚል ከኔ ጋር እንዲህ የሚል ነገር ስለሌለኝ ይሄ ነገር ትብላቸው እንደው ለአንተ አንድ ነገር ባገዘ ደስ ይለኛል፣ እንደው በዚህ ውስጥ እንትን ያለ ነገር ብለዋሉኝ፣ በስልክ ደውለው ማለት ነው። እኔ አንድ መኪና ነበረችኝ ሃችባክ
መንገር ላይ አልፎ አልፎ ታስቆመኝ ነበር እና አንዴ መስቀል አደባባይ ላይ አስቆመኝ ድሮ ማስተዋቂያ ሰራኝ ጫማ ቤት ማዚህ መኪና ያገቆሙ ምንድን ነው ዓለምነህ ምንድን ነው እንደዚህ አይነት ነገር ብሎኝ አስፋልት ላይ ክሪቲሳይዝ አርጉኝ ሄዷል ያቺ መኪና እንደ ልባንድ ቦታ ለገብተን ለየሜድ ስለነበረ ይሄን ሐሳብ ሲያመጡልኝ እኔ በቃ ምንም ፕሮብሌም የለም እንደልቤ ምን ነው መኪና ፈልጎና ሷ ላይ ስጨምሬ የምለውጣው ነገር በየስላቸው እሳቸው ወደ አይ ዶንት ኖ 260 ሺህ ብር ገደማ ሰጡ አው መኪና አንድ ቀይ ማለት ነው የመኪና ዋጋ ተደምሮ ማለት ነው ያም እዚህ ሀገር ላይ እስከወጣው በግሪ ድረስ በእውነት ምቾት የሚሰጠኝ ደስ የሚለኝ መንፈሴን ደስ ብሎት የነዳውት መኪና እንደነዳ አድርገውኛል አይ ታንክ ዩ ቬሪ ማች ያቱ ተክለ ብርሃንን ስታነሳ እኔ ማመስገን ያለብኝ ይመስለኛል አጋጣሚ አግኝቻ መስግኛቸው አላቀም አባይ ዌስ ቬጋስ ፊልም ለክ ታይቶ እንዳለቀ ዛይድና ሞልም ይታይ ነበርና አንድ ቀን ስልክ ደረሰኝ እኔ አላቃቸው ከዛ በፊት አላቃቸው እና አቶ ተክለ ብርሃን ይፈልጓልና ተባልኩኝ እና ሄድኩኝ ሲሄድ አባይ ዌስ ቬጋስን ፊልሙን አይተው በጣም እንደወደዱት እንደተደሰቱ ከነገሩኝ በኋላ ሰለሞን ቦጋለንና ብሌንን ይዛቸውን አሉ። እሺ ብዬ ተፈልጋላችሁ ብዬ እንግዲህ ምሳ ምናም ሊጋብዙን ነው የመሰለኝ ቢሮአቸው ገባን ከዛ ለሰለሞን 20 ሺህ ብር ለብሌን 20 ሺህ ብር ሰጡና ብዙ ብር ነው በወቅቱ በጣም ብዙ ነው ለሁለቱም 20 ሺህ ብር ሰጧቸውና በርቱ አይዟችሁ ምናምን ብለው እነሱን አበረታቱ ለነሱ በጣም ትልቅ ትርጉም ነበረው በርግጥ ለኔ ምንም አልሰጡኝም ግን ፊልሙን ሪኮግናይዝ አድርገው ለኔም አክተሮች ለኔም ተዋናዮች ፊልሙ ጥሩ ነው አይናንተም ትወና ስራ ጥሩ ነውና በርቱ ብለው አመስግነዋል ስለዚህ እኔ አቶ ተክለ ብርሃን ለአባይ ዌስ ቬጋስ ለኔ ተዋናዮች ለሰለሞን ቦጋለና ለ አርቲስት ብሌን ከዛ በላይ ደግሞ የታመሙ አርቲስቶችን ጋዜጠኞችን ያገራችንን ደምሰዳምጤን በተለይ አዎ ደምሰዳምጤን ያገራችንን እግር ኳስ በመደገፍም ትልቅ አስተዋጽኦ አድርገዋልና ባሉበት ምስጋናችን ይድረሶት ምናመሰግኖት እርሶን ለማስተባበይ ሳይሆን ባለሀብቶች ብዙ ጊዜ ያጡ ወገኖቻቸው እንዲያስተዋውሱ በፓሽናቸው ስለሚሆኑም ጭምር ነውና ላደረጉት ነገር ምስጋናችን ከ ጨዋታ ከቴዲ ጋር እና ከኢትዮጵያ ቴሌቪዥን ይድረሶት ባሉበት አራት ተከበራ በጣም ነው ማመሰግነው እንደርሶ አይነት ሰው አቃሎኝ ለምሳሌ የኢትዮጵያን አትሌቲክስ አቤሰሎም ይደጎ የኢትዮጵያን አትሌቲክስ ካበረ ቢቅላ ከማራቶን ጀምሮ እኚህ ሰው ፍራሽ ፋብሪካ ነው ያላቸው ሌላ ዳቦ ቤት ምናምን ነገር አላቸው በዚህ ነው ሀብቱም ያገኙት ፓሽን አላቸው ያ ፓሽን አትሌቲክስ ነው ያንን ፓሽናቸውን ለማርካት ገንዘባቸውን እስቲባል እስከ በሙሉ ያሉት ሯጮቻችን ህይወት ውስጥ አቤሰሎም ይደጓሉ። እኔ ይሄ እንደ እንትን እንደ ካልቸር ልናጎለብት የሚገባ ነው። ሰዎች ሀብት ማግኘታቸው ማንንም አይጎዳም። ሰርተው እስካገኙት ድረስ ማለት ነው። ሀብት ማግኘታቸውን ማበረታታት አለብን። እና ሀብት ሲያገኙ ሰዎች በፓሽናቸው በውስጣቸው ሲያደርጉ ሙያን ያግዛሉ ማለት ነው። ሳዲዎች የጥጥሩ ስሎቻቸውን በመግዛት ሙዚቃ የሚወዱ ኪነቱን እንደዚህ ሲያደርጉ ሶሳይቲ ይፍለከለካል ሙያ ይፍለከለካል ከዚያ አንፃር ተክለወራን አንባይ ልባቸውን እንዲያነ ነገር ጉጉ ነውና እኔ ረጅም እድሜ ይስጥልኛል አመሰግናለሁ አሁን ወደ ጥያቄ መዘውሩ እንሄዳለን አስር ሺህ ብሩ እንዳለ ነው ከየት ልጀምርልህ ከፈለኩበት ልጀምርልህ ከስድስት ቁጥር ልጀምርልህ እሺ Yes.
ዘፈኑ 30% ከስረህ ነበር ግን ተርፋል ስለዚህ ዘፈን ነው ዘፍነው ማለት ነው አሃው እስቲ እንግዲህ ከምትወደው ዘፈን ዘፈን እንግዲህ ብዙ ዘፈኖች በነገራችን ዘፈን የሚሰማ ሰው ነኝ ብዙ ዘፈኖች መሞከር ይችላል ማን ነው የምትወደው ዘፋኝ ወይ በዋንኛነት የ ሙልቀን ጌታቸው ካሳ ሙልቀን መለሰ ያ ሙልቀን መለሰ ጌታቸው ካሳ አስቴር አወቀ ህይወት በቀለ ቴዲ አፍሮ አለማየሁ ሸቴ ስታይሉ ደስ ይለኛል አለማየሁ ሸቴ ብዙ ናቸው በጣራክ ጥላሁን ገሰሰ ያው ኦፍ ኮርስ ስለዚህ ግን በጣም ለኔ ለልቤ ቅርብ በሆነ በጣም ሰማቸው ጌታቸው አንድም ዘፈን ጌታቸው ካሳ ሙልቀን ልዩ ቦታ ላይ ለአስቴር አወቀ ፍጹም ልዩ ቦታ ላይ እስቲ እንግዲህ እና ለዶን ዊሊያምስ ከወጮቹ ዶን ዊሊያምስ አዎ እንደዚህ ባያ ሞዳቸው ዩ ጋት ሚ ዩ ጋት ሳምቲንግ እሺ ስለዚህ ጌታቸው ካሳ ለበለለ እሺ የጌታቸው ካሳ ደግሞ ለበለት ምክንያት ነው አንድም ጌታቸው ካሳን ወደ ሚሞሪ ድምጹም ወደ አንተ ይቀርባል ነው የኔ እና የጌታቸው ካሳ የጌታቸው ካሳ ልዩ ነው የኔ ወፍራም ነው ዲፕ ነው የጌታቸው ካሳ ቆንጆ ነው እና የጌታቸው ካሳ ነው ማለት እና ያጌታቸው ካሳንም ሰዎች እንቅላት ውስጥ እንዲያስገባው ነው በክብር ሊሸኝ በክብር በታላቅ ሽልማት ማይክ እንዲተው ማይክ እንዲጥል እድል ሊፈጠው የሚገባ ታላቅ ከያኒ ነው እና እሱ ሰውዬን ለማን በቃ የጌታቸው ካሳን ስጠ ትዝታሽ ዘወትር ወደኒ የመጣ ትዝታሽ ዘወትር ወደኒ የመጣ እፎየ ብልእበት ይውቲ ግዚያጣ አቀመስሽኝ ያሉ መድኃኒት በጠላ በቃ እዚህ ጋር ድረስ ነው አቀመስሽኝ ያሉ መድኃኒት በጠላ አንቺና ሶደዶ ሌላኒ የሚያስጠላ ይላል ይበቃል በጣም አሪፍ ነው ክብራንና ክብራት ኢትዮጵያውያን ያለነው ከአለምነህ ዋሴ ጋር ነው እስካሁን በቆይታችን እየተደሰታችሁ እንደሆነ ተስፋ እናደርጋለን ጫዋታችን ገና አልተነካም ተመልሰን እንመጣለን በያላችሁበት ተጠብቁን ክብራና ክብራት ኢትዮጵያውያን አሁንም ተመልሰን መተናል ያለነው ከጋዜጠኛ አለምነህ ዋሴ ጋር ነን ጫዋታ ከቴዲ ጋርን ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት ያቀርብላችኋል እስካሁን ባለን ቆይታ አለምነህ ያስደሰተንም ያጫወተንም ነው በጣም በእውነት አትጠገብም በጣም አንደበተ አመሰግናለሁ ለዛውን ቆና ማለት ሰው የሚያቀ ይሄን የጻፍከውን እንደን ስታነብ ብቻ ነው እና እንደዚህ ወዝ ያለው ጫዋታ ዋቂ ሆነን ብዙ የሚያቀ አይመስለኝምና አይ ደስ ይላል ደሞ ትንሽም ትሽኮረመማለህ ነገር ያው ቀደም ለነገርኩ ዘርፈ ብዙ ነህ ገጠር ቀመስ ከተማ ያለ ይሁን ይችላል እሺ ኢትዮጵያ ሬዲዮ ገባን ከዛ ወጣን ቴሌቪዥን ማስተዋቂያ ደረሰን ከዛ ሬዲዮም እንደገና ኤፍኤም ጀመርን ጨረስን ከዛ ወደ እስራኤል ሄድክ ምንድነው የእስራኤል የሚሄድ ምንሻ ምክንያት እስራኤል የራሱ ታሪክ አለው ያው ከዚህ ከቤተ እስራኤላዊነት ታሪክ ጋር የተያዘ ነው ቤተ እስራኤላዊ ያው በማዘር በኩል እንደዛ አይነት ነገር አለ ለኔ የሚገርም ነው እስ ቢብሊካል ማለ መጽሐፍ ቅዱሳዊ ነው አዎ እስራኤል living you know ለኔ ሁሉም ኢትዮጵያውያን ናቸው ገብቷል ስለዚህ አንድ ጊዜ መጥቶ ጊዜ ደርሶ ማለት ነው ወደ እስራኤል ሀገር ይሄዳሉ እና በይሄ ጉዞ አንተን የሚመለከታል የሚል ነገር ሲመጣ ይገርማል አታቀም ነበር ከዛ በፊት ነው የምታቀበት መንገድ በ በዚህ መንገድ ለታሰብ ትችላለ ሲምፕሊ ቤተ እስራኤላውያን አሉ ያው ቤተ እስራኤል ቶናል አንዱ ይሄ ታሪክ አለ እኔ እንግዲህ እናቴ የሚያል ጊዜ የሰጥኖር ማህላ አንድ ነገሮች ማየት ጀመርኩ ማለት ነው
እና እነዚህ ነገሮች ምን ማለት እንደሆኑ የፈማት መጣለ ስለዚህ ኤክስፒሪየንስ ማድረግ ፈልኩ ማለት ነው። ለዚህም ብለህ ራስን ትተ ሞገዱ እንዲያረገ እንደፈልገ እንዲያረገ የምትፈልገው ነገር ማለት ነው። እና ከዛ እስራኤል ትራንስፖርትን ከፍላ ልጆችን 40 ልጆች ቢኖሩ 40 ልጆችን ይዛ አንተ ወልድካቸው ልጆች ካሉ ሁሉንም ጭነ እስራኤል ወደሚባል ሀገር ትሄዳለህ ማለት ነው። እዛ ስትሄድ መኖሪያ ተዘጋጅቶልህ ምናምን ይሰጣል። And this is your history የሚል ነገር ሲኖር ኤክስፒሪየንስ ማለት ትፈልጋለህ። እና የዛ ታሪክ አካል ለመሆን ያደረኩት ነው እንጂ እና በወቅቱም ሴድ እንዳልኩት ይሄ በጣም ደስ ብሎኝ ጆይን ያደረኩት የምኖርበት አንድ ህይወቴ ነው። የህይወቴ አካል ነው። ይሄ ማለት ግን እዚህ ጋር ኢትዮጵያዊነቴ አቁሞ እና ተቋርጦ ሌላ አዲስ ነገር ተጀመረ ማለት ግን አይደለም። እና ሴድም ተናገር ያለው እኔ መኖሪያም መቀበሪያም እዚህ ሆናል ነው ያልኩት። እና አሁን 51 ዓመቴ ነው። ምናልባት ሌላ 50 ዓመት ብንጠብቅ ነው ለመቀበሩ ማለት ነው። ጥሩ ነው። ስለዚህ በመቶዋን ከመቶ ብቻስ ምን አርኩና ይቀንስብኛል። ስለዚህ ይሄ ነው የኔ ቦታ መቀበሪያዬም። እሺ። ናስራኤል ታሪክ የሰጠኝ ሀገሬ ናት። እኔ ታሪክ የሰጠኝ ሀገሬ በጣም ነው የምኮራው። እና በጣም ምን ደስ የሚለኝ አየር ማረፊያው ጋር ስደርስ ቤተሰብ አለኝ ልክ እንደዛ ነው የሚሰማኝ። እንደገና ደግሞ ወደ አዲስ አበባ እኔ ይሄን እድል ነው የምሰጠው እና ህይወቴ ሰፍቷል ብዬ ነው ማለት። ኢትዮጵያ ስትመጣም በዛው በተመሳሳይ ደስ ይላል እንዴ? ገና ሰማዩ ላይ ማለት ነው። በነገራችን ላይ እኮ ቤት አልቀመጥም እኔ ደውዬ አሁንም እኮ ስመጣ በቀጥታ እንትኑን የሚቀበለኝ ሰው አጣሁ እንጂ ሻንጣውን በቀጥታ ህይወት ውስጥ ነው የገባሁት። የሆነ ነገር ተዘጋጃችሁ እዛ ውስጥ ነው የገባሁት። ኢትዮጵያ ውስጥ በዳበሳ ነው የሚሄደው እኔ ቦታ ብትጠይቀኝ አንዱን ቦታ ላቅ አንድ ቦታ በውል እኔ የማውቀው ቦታ የለም። ምንም ችግር የለብኝም። አንድ ቦታ ና ብትለኝ እሱን ጠይቃለሁ ወይ እንጠይቃለሁ ወይ እንጠይቃለሁ። ይሄ የኔ ተፈጥሯዊ ቦታ ነው። ይሄ ኢትዮጵያ አዲስ አበባ ማለት ነው። አዲስ አበባ ውስጥ እንደምነዳ ታውቃለህ? እነዳለሁ እኮ። እስራኤል ሆኜ ግን አይ ካንት ማሰብ አልችልም ለመንዳት። አትነዳም? እስራኤል ማሰብ አልችልም ለመንዳት። ግን መንዳት እኮ የሚከብደው እዛ ነው። እዚህ ነው መንዳት የሚከብደው። እኔ በመርካቶ መሃል መንዳቱ ምንም ችግር የለብኝም። እዚህ እዛ ደግሞ በጠራው አስፋልት ላይ ያስጨንቀኛል። ላስበውም አልችልም። እና እነዚህ ሁለቱ ለኔ የህይወት ስፋቴ ናቸው። እኔ በዚህ ደረጃ ነው የማየው እና አይም ብሌስድ ብዬ ነው የማስበው። ይሄው ነው። አሁን መጣ ከአራት ዓመት በኋላ ነው የመጣው። ለመጨረሻ ጊዜ ከመጣ አራት ዓመት ሆነዋል። ከአራት ዓመት በኋላ መጣ እና ከአዲሱ የመደመር መንፈስ ጋር ነው የመጣኸው ወይስ መደመሩ ቢኖርም ባይኖርም ትመጣ ነበረ? ይሄ ምንም ጥያቄ የለውም። መደመርም ኖረ አልኖረ መጣ ነበር። እንዳልመጣ የሚያደርገኝ ልዩ ምክንያት ወይም ደግሞ ልዩ ስልጣን አላቸው የማስባቸው ኃይሎች የሉም። ምናልባት ከሄድክ በኋላ አዋዜ ተሰራ ነበር። አዋዜ ላይ ትንሽ እዚህ ብትሆን የማትደፍራቸው ዜናዎች ተሰራ ነበር። እኔ ኦነስትሊ አዋዜ ላይ የምንሰራቸው ነገሮች በጣም ተላላ፣ እዚህ አዲስ አበባ ውስጥ ከዛ በባሰና በጠነከረ መንገድ መፍራት በቀላሉ ሊሆን በተግባር ሊሆን የሚገባ ነገር ነው። ግን በእኛ ኮንቴክስት ነው የምትለኝ። ከ1997 በፊት እኮ ኢትዮጵያ ውስጥ ፕሬስ ነበረ። እስከምን ጠርዝ ድረስ ይጽፉ እንደነበረ ታስታውሳለህ? መጽሔቶች በጣም ወርቃማ ጊዜ ነበር። አዎ፣ ግን ከዛ በኋላ ፕሬስ ታግዶ ነበረ። ስለዚህ የመናገር ነፃነቱም በተወሰነ መልኩ ታንቆ ነበረ። ኮሜዲያኑ ከበበው ገዳ ወደ ኢትዮጵያ ይገባም አልነበረ? የማይገባበት ምክንያት አንዳንድ ሰዎች ሊያስረዱ ይሞክረው፣ በጣም ሀዘን ነው የተሰማኝ። ሌላ ማስረጃ የለኝም። እንደዚህ ላሉ ሰዎች ከ97 በፊት የነበረችውን ኢትዮጵያ እንኳ አያውቁም እኮ። አሁን አንተ ከ97 በኋላ በነበረ የጋዜጠኝነት ሙያ እዚህ እያለህ ልትሰራ የማትችላቸውን ነገሮች እስራኤል ሀገር ከሄድክ በኋላ አዋዜ በሚለው ሚዲየም እሱን ስታስብ ትክክልና ደፈር ብለህ የሰራሃቸው ነገሮች ነበሩ። ምናልባትም አራት ዓመት የቆየህበት ምክንያት ምናልባትም ከአሁን በኋላ ረዥም ጊዜ ይፈጅብህ ነበር ብዬ ያሰብኩት
በዛ ነጻነት ውስጥ ምናልባት ምንም እንኳን ባትደረግ ልትደረግም ላትደረግም ይችላል ምናቀው ነገር የለም የማይገቡ ሰዎች ሊስት ውስጥ ልትኖርም ላትኖርም ይችላል ምናቀው ነገር የለም ግን ምናልባት መደመሩ የመምጣትህን ጊዜ አፍጥኖታል ወይ አህ መደመሩ የመምጣቱን ጊዜ አፍጥኖታል ወይም ደግሞ ፈጥኝ እንድመጣ እንድጓጓ እንድነሳሳ አድርጎኛል እዚህ ላይ ትልቁን ነገር መስጠት ይሄ መደመር እንግዲህ መደመርን እስቲ ግለጽልኝ አንተ ለኔ እኔ መደመር የሚገባኝ በርግጥ ከጠቅላይ ሚኒስትሩ ባገኘውበት አጋጣሚ መደመርን ወደ ሪዮት ዓለም የቀየርኩት ነው ብለውኛል ጠቅላይ ሚኒስትሩን አግኝታቸው ነበር አዎ ጠቅላይ ሚኒስትሩን አግኝቻቸው ነበር በጣም ኤክስፐንሲቭ አረብ 30 ደቂቃ ነው ቸገኝ 45 ስል ደስ ይለኛል you know ብዙ አዳምጠውኛል ብዙ ጊዜ ሰጥተውኛል ማለት ነው አዎ ግን የሚያስቀ አጋጣሚ ገጥሞ ነበር የጠቅላይ ሚኒስትሩ ስትሄድ አንተ ራስህ አዋዜ ላይ አንብበው ነበር የጠቅላይ ሚኒስትሩ ጋር የነበረህን አጋጣሚና ከመድረስ በፊት የነበረውን የጉዞህን ጉዳይ አዋዜ ላይ ወደ ቤተ መንግስቱ ከዚህ ከሸራተን አቅጣጫ መጥተን ወደ ቤተ መንግስቱ ስንል ወናስትሪ በፕሮግራሙ እንዲቀየር ፈለኩ እ ባልተመቻቸው እ በቀረብኛል አይ የሆነ ስራ ወጥሯቸው ይሄን ነገር ተደውላ አልችልም ሌላ ጊዜ ብሉ በጣም ፍቃደኛ ነበር ለምን እኔ የውነት ስሜት ነው መነግራ እኔ ሚክስድ ፊሊንግ ላይ ያለኝ ለቤተ መንግስቱ እሺ እዛ ቤተ መንግስት ውስጥ እዛ ግቢ ውስጥ ከብቻ አላቀም አንዴ ብቻ የእንግዳ ማረፊያ ነው የተፈሪ በንቴ የነበሩበት ይባላል ምን ይባላል እዛ አንዴ ያደር ያለው በሰዓት ላፊ ተነስ ሰዓት ላፊ ስለነበረ ጋዜጠኞች በመንግስቱ ኃይለ ማርያም ጊዜ ነው ነው በያዲግ ያኔ ሰዓት ላፊ ያለበት መስካ አንድ ሰዓት ገና የገቡ ጊዜ ማለት ነው የገቡ ጊዜ ለዘገባ ሄደን አላሳልፍም ሰዓት ላፊ ስለነበረ እዛ እንድናድር ተደርጓል እሺ እዛ አድር ያለው አንዴ ከዛ በተረፈ ብዙ እኔ እዛ ግቢ ውስጥ መግባትን አላስታውስም አንድ ሁለቴ ገብቼ ሊሆን ይችላል ምናልባት ጠቅላይ ሚኒስትር ታምራት ላይ ነኝ የሚያነጋግ ቤተ መንግስት ነው አይ ዶንት ኖ አንድ ሁለቴ ጊዜ ገብቻለሁ እና እዛ ቦታ ላይ ውሳኔዎች ይወሰናሉ ናዛ ቦታውስ ደግሞ አገር ይመራል የትክክል ነው እኔ አሁን እዛ ኮሜንት ለመስጠት አይደለም በትኛውም ሀገር አሁን አሜሪካም እንደሚሉት የተወሰነ ጊዜ በሚስጥር የተያዘ ነገር እድሜው ያልፍና ለህዝቡ ይፋ ይሆናል እኔ እናንተ ይሄን ስናወራ ባሉ ግርማ እንዴት እንደሞተ ስቲል ምንነግረን ሰው የለም የሞቱት ሞቷል በህይወት ያሉት አሉ አሁንም ማላችን እየኖሩ ነው ቢያንስ የለርንድ ጌስ የምትለው ነገር የለም እኔ እናንተ ከምንሰጠው ጊዜ የተሻለ ያ መቀረሻው ምን ሊሆን እንደሚችል መናገር ይችላል እነሱ ራሳቸው የሞት ፍርድ ተፈርዶባቸው ወደ ድሜ ልክ ተለውጦ ከዛ በመረት ይወጡና የሚወት ያገኙ ናቸው ይሄን ይወት አግንተው እነን ኮምስ ጋር አድርገው ይሄ ሰውዬ መሞቱን ለመናገር ግን ፍቃደኛ አይደለም አሟሟቱን ሊነግሩን ፍቃደኛ አይደለም ይሄ ሰውዬ የኔ እናንተ ወንድምና አባት ሊሆን ይችላል ቢያንስ የሁላችንም ባሉ ግርማ ብለን እናቋለን እኔ ስለ ባሉ ግርማ የትልይ ተቆርቋሪነት ኖሮኝ አይደለም ምናልባት ሺዎች ሊኖሩ ይችላል እና ያ ቦታ ያ ታሪክ አለ እስቲ ምን መጨረሻ ላይ እንዳደረጉት ለመናገር በማይችሉት መልኩ ነው የገደሉት እኔ አሁን ይዘገነኝ መሞት አይደለም እኮ በአንድ አንድ ጥይት ግንባሩን መተውት ከሆነ እኔ ተገላግሏል ነው የምለው ያ ቢሆን ኖሮ ይናገራሉ ዚንት ላይ ምናምን ወንዝ ዳር እዚህ ጋር ተወስዶ ተረሸነ ብዙ ወጣቶች ብዙ በያፓ ግዴ ነበሩ እጃቸው ላይ ታስረው ተረሽነዋል እንደዚህ ላይሉ ድራስ ምን አድርገው ቢገሉት ነው እስከምን ድራስ ስልጣን ዋልጌ እንደሚያደርግህ ማሳያ ነው ያን ማንንም ሊናገራቸው እኔ የሚገርም ነገር it matters for me እንዴት እንደገደሉት ሰውዬ እና አስከሬኑን ምን እንዳደረጉት ይሄንን በህይወት ያሉት የኮሎኔል መንግስቱ ያለማርያም እስኪሞቱ አይናገሩም it is in his nature ምንም ታገኙ ነገር የለም አሁን በሰበሰ አይታቸዋል በ80 በእንደዚህ he was contented happy ሰሞኑን ነው ያየሁት ደብቷል ሌሎቹም ይናገሩ አልፈቀ አሁን ይሄንን ስል በድጋፍና በመናምን የሚያድርጓሉ ያን ብቻ ማንሳት አይደለም ሁሉ ሰው በየጥንጥላቱ ያለውን ያንሳ ይሄ ወንጀል ነው እና ያን ግቢ ስለውነት ነው መነገር እንዲህ አይነት ሚክስድ ፊሊንግ ነው የመጣብኝ እና ወለቱ ለመናገር እኔ እንዳትቀየበኝ እኔ ድጋሚ ምን ፍላጎት የለኝ እሺ ሱሪ ሁሉ ሸሸ ሱሪ ምን አጥብቆ ምዘኝ ሱሪ ነው ስለዚህ ቀበቶም የማያስፈልግ you know ሁለት ሶስቴ እየሳብኩ ነው የወጣሁት i was so disturbed
ፍራተ ለምንድን ነው ሸሸከሳ ወይስ ምንድን ነው እኔ ከሳው ከሳው ሆነ ይችላል ለኔ ተረብሻለሁ ድራማ አይደለም መስራው የምሬን ነው ወል ጠቅላይ ሚኒስትሩ ጋር ስደርስ ስቶሪው ሌላ ነው በጣም ጆሊ ጉድ ጋይ አትይዞ ነው ትኖ ጀኒዞ ለብተን ዲቆጥላ እንዲ ጉልበት እስኪነጋካ መታወራው ሰው ናቸው እሺ ምን አሉ ዶክተር አቢ ነው ብዙ ብዙ ነገር you know በዚህ በሳቸው ጠቅላይ ሚኒስትርነት ህይወት ዙሪያ ያለው ነው የነገረኝ እንደዚህ አይነት ክሬም ሶፋ አለ እና አንዳንድ ጊዜ እንደዚህ አይነት ክሬም ሶፋ ላይ ማደር እንዳለባቸው ነገሩኝ እየሰሩ ብዙ እንደሚያነቡ እና ብዙ ሰዓት እዛ ቢሮ ውስጥ እንደሚሰሩ እና ቢሮውንም ደግሞ ያው በጣም ሞዴስት ሆኖ ነው ያገኘሁት እና እኔ ብዙ ማስተዋቂያ ሰርቻለሁና አንዳንድ ነጋዴዎችን ቢሮ ከማወቂያ አኳያ የሳቸው ቢሮ ሞዴስት ነው በጣም ሞዴስት ነው እንደዛ ነው አንድ የነገረኝ ነው ይሄ መደመርን አሁን እናንተ ያነሳነው ነገር ወደ ሪዮት ዓለም መቀየር መደመርን አልነገርከኝም አንተ መደመር ለኔ ጸጋችን እንቁጠር ነው በጸጋችን ላይ እንገንባ ነው ገብታ ሁሉ ቀን ስለ ኢትዮጵያ ፖለቲካ መሆን ያለበት ኢትዮጵያ ስለ ኢትዮጵያ ምናስብ ቆን ኢትዮጵያ ያላትን በጎ ነገሮቿን ይዘን እንነሳ ባለው ላይ እንጨምር ነው እኔ እንደዛ ነው የሚገባኝ መደመር ማለት ገብታ ሁሉ ቀን ከብሶት ሲነሳ መተላለቅ ነው ያገኘነው እንትን አሁን ምንድን ነው የምታደርገው ኢትዮጵያ ካላት ከበጎ ነገር እንደነሳ ምንድን ነው ያበጎ ነገር ሲምፕሊ እንደ ህዝብ አሁን እዚህ ውስጥ ያለ ነው ብሔር ብሔራችን ምናችን ብዙ የተለያየ ነው ግን ማንም ሳይለን አብሮ መኖርን እንችልበታለን ለምደነዋል ህይወታችንን ነው ለኢትዮጵያውያን አብሮ መኖርን ማስተማር የሚችል ስለ አብሮ መኖር ፋይዳ ሊያስተምር የሚገባ ፖለቲካ አንፈልግም ገብቷል ልትረብሸው ካልሆነ ማለት ነው ስለዚህ እዚህ ላይ ተመርኩዘ በድዎች ኢትዮጵያውያን መካከል በገበያ ቦታ በማህበር ቦታ በወረዳቸው በቀበሌያቸው በጋብቻ እንደዚህ ተሳስረው ያሉ ናቸው ስለዚህ እሱ ላይ እንገንባ በጎ ነገር ያለን ነገር ላይ እንገንባ አሁን መንገዱ ተዘርግቷል ቀለበት መንገድ አለ አይደል ኦኬ በጣም ጥሩ ምን ብንጨምር የበለጠን ትሩን ያሰፋል ብለን እንይል ነው በመጣን ቁጥር ከብሶት ከተነሳን የነበረውን ማፍረስ የነበረውን ማውደም እንደገና ሌላ ህብረተሰቡን ያለ ታሪክ አየር ላይ ማቆየት ነው የሚሆነው እኔ መደመር የሚገባኝ በዚህ መንገድ ነው ቅድም አንተ ወደ ሀገር የመግባት ነገር ስታስብ ይሄንን ትልቅ ታሪክ ሰርቷል ዶክተር አብይ ማንንም ይነጥቃቸው የማይችል ማለት ቢያንስ በኢትዮጵያ ያለፉት 50 አመታት ፖለቲካ ከመንግስት ጋር የተቀያየመ ወይም በሆነ መንግስት በቀና የማያየው ሰው አገር አልባ ነው የትኛውም ጥሻ ውስጥ ሊገደል የሚችል ብዙ ኢትዮጵያውያን በውጭ አገር ነው ምነግር ትልቁ ፖለቲካ ብቻ ነው አገር የላቸው እከሌ ከሚባል ባለስልጣን ጋር እንዲዞበት አገር የለውም እንዴ እስቲ አንተ ራስህን አናነቅ ግራም ይገባ ይሄንን የሚያደርጉ ባለስልጣኖች እንዴ እነሱ ትናንት የት ነበሩ ዛሬስ ይሄ ቦታ አርስት ነው ወይ ዘላለም ይሆናሉ እንዴት ብለው አስቡን ብለት እንትን ትላለህ ስለዚህ ሰዎች አንድ ነገር በሚያወጡ በሐሳባት ውጭ አገር ይቆሉ በሺ ኪሎ ሜትር ሐሳቡን ሲገልጽ አገሩ አይገባም ይሄ ምን አይነት ፓኒሽመንት እንደሆነ እነሱን እንደዛ በማዘግ ነው እንዲገባቸው ተታርግመቱ ለዚህ የበቀል ፖለቲካ የሚመጣው በጣም ከባድ ነው በእኔ ህይወት ተቋ በትንሹ ኤክስፒሪየንስ አድርጓል በዚህ መደመር እንትን ዶክተር አብይ አህመድ ፎር ዘ ፈርስት ታይም በአምሳ ዓመት ታሪክ ውስጥ ኢትዮጵያውያን ምንም በፖለቲካ ውደደኝ ጥላኝ ትናንት እንዲሁን እንደዛ አገር አለ በአገረ ጉዳይ እኔ ወሳኝ አይደለሁም እኔ የኢትዮጵያ መሪ ነኝ የኢትዮጵያ መሪ መሆን ያንተን ኢትዮጵያዊ መሆን አለመሆን የመወሰን የመንጠቅ መብት የለኝም ስለዚህ በመሪነቴ ኢትዮጵያ ሀገርን የሀገሩ ባለቤት መሆኑን አረጋግጣለሁ ነው ያሉት ይሄ ኦሬዲ ሌጀንድ ያደርጋቸዋል አሰፋ ጨቦ ሬሳቸውን የመጣው ሌሎች ግን በህይወታቸው መጥተው ሀገራቸውን አይተው ለውጡን እድገቱንም ውድቀቱንም ሁሉን ነገር አጣጥመው ደስ የሚላቸውን ነገር በልተው ደስ የሚላቸውን አድርገው ተመልሰው ሄደዋል ተመልሰው ይመጣሉ ሀገራቸው እና ይሄ ራሱ ሌጀንድ ያደርጋቸዋል
ሪቮሉሽነሪ ብቻ ነው የተወሰደው እና መደመር ማለት በአጠቃላይ ለኔ መስለኝ ጸጋችንን እንቁጠር ፖለቲካችን ኦሬዲ ካሉ መልካም ነገሮች ተነስተን እነዛን መልካም ነገሮች እያፋፋን እንሂድ ላለፉት 50 አመታት ብለኛል አንተ ካነሳው ቁጥርን ጀምርና 50 አመታት ኢትዮጵያ በተለያዩ ስርዓቶች ተዳድራለች ከንጉሱ ዘመን ጀምረን ከዛ ደርግ ነበር ከዛ ኢያድግ ነበር ኢያድግ ደግሞ የተለያዩ ያስተዳደር አይነቶችን ተግባራዊ ለማድረግ ሞክሯል ደርግም የራሱ ስርዓት ነበረው ኃይለ ሥላሴም እንደዚህ የራሳቸው ነበሩ የጋራ የሚያደርጋቸው ነገር በሁሉም ውስጥ እንዳልከው ቂም ቁርሾ የብሶት ፖለቲካ ነበር አሁን ላይ ደርሰናል አሁን ከዚህ በኋላ ወደፊት የሚያሻግረን መደመር ነው ብለናል ግን ከዛ ሌላ እንዲ ፍለፊት ጠረጴዛ ላይ አስቀምጠን መነጋገር ስላለብን ነው አሁን ኢትዮጵያ ወደፊት እንድትሻገር የማያድርጓት ብለው ሰዎች ስጋታቸውን ይገልጻሉ ከነዚህ ስጋቶች አንዱ የክልሎች ወሰን በቋንቋ መሆኑ አንዱ ችግር ነው ብለው ያነሳሉ አንዱ እሱ ነው እና እሱ ላይ ምንድነው ያለ ማለት ፌደራሊዝም ላይ ጥያቄ የላቸው ግን ፌደራሊዝሙ ስርዓቱ በጂኦግራፊካል በመሬት አቀማመጥ ነው እንጂ መሆን የነበረበት በቋንቋ መሆን የለበትም በቋንቋ መሆኑ ለእርስ በርሱ አሁን ለምናየው ችግር መነሻ ነው የሚሉ አሉ ሌሎች ደግሞ በተቃራኒው ኖ ብሔር ብሔረሰቦች በራሳቸው ክልል ውስጥ የራሳቸውን አስተዳደር መስርተው ራሳቸው እንዲያድጉ ባህላቸውን እንዲያሳድጉ ያደርጋል ስለዚህ በቋንቋ መሆኑ ጥሩ ነው የሚሉ ወገኖች አሉ እኔ የዚህ ጨዋታ ከቴዲ ጋር አዘጋጅ ስለሆንኩ መሃል ሆኜ ነው የምጠይቅህና ምንድነው በዚህ ላይ ያለህ አመለካከት እንደራሴ ነው ማለት ነው በዚህ ላይ ያለኝ አመለካከት አሁን ቤዚካሊ እንዴት ይሁን ብለን እንደ ሀብለን ልንነሳ የሚያስችለን እድል አይደለም ያለ ነው ለምሳሌ ሀገሪቱ በቋንቋ ላይ በተበሰረተ የድንበር አከላለል የወሰን አከላለል 27 አመት ኖራለች ስለዚህ አሁን ከዛ በፊት አይደለም ያለ ነው ከዛ 27 በፊት አመት በፊት ሆነና አይደለም እንነጋገረው ሆነን ቢሆን ኖሮ ያኔ ቢሆን ኖሮ እኔ በዚህ በቋንቋ ላይ የተመሰረተ አከላለል ለስማማበት አልችልም ምክንያቱም አሁን በሚናየው ሁኔታ ሰዎች ከቋንቋቸው ጋር በተያያዘ በብሔራቸው ስም የተቋቋመው የተደረገውን የግዛት ክፍፍል እንደራሳቸው ሀገር በመቁጠር የሌላው ሰው እንዳልሆነ በማሰብ ብዙ ሰቆቃ ያያየን ነው በአሁኑ ሰዓት ያኔ ከ27 አመት በፊት ቢሆን የጠየከኝ ነገር ይሄ ነገር እንዲያን ነገር ሊያመጣ ይችላል ብዬ መናገር እችላለሁ አሁን ግን የጠየከኝ ያኔ 27 አመት ከመጣንበት በኋላ ሰው ምንድነው ማድረግ ምን ይችላል እዚህ ላይ ጊቭን የሆነ ነገር ነው አሁን በቋንቋ ያለው ነገር ጊቭን ነው ስለዚህ ዲፌንደርስ አሉት ይሄ ነው መሆን ያለበት የሚሉ አሁን አንተ ይሄ መሆን የለበትም ብለህ ብትል ሌላ መከራ ነው ለዚህ ሀገር የምታመጣው ሌላ ግጭት ነው የሚሆነው ግን ኮምፕሮማይዝ መደራረግ ይቻላል የዲሞክራሲ ኮንሰፕትም ይሄ ነው ኮምፕሮማይዝ ሁሉም ሰው የፈለገው ነው ያገኘው ሰው እኔ እንደሚመስለኝ አንደኛ ይህ ፌደራሊዝሙ በቋንቋ ላይ በተመሰረተ መልኩ ይቀጥል እንደዲያ አመለካከት ነገር ግን ጠቅላይ ሚኒስትሩ እንዳሉት እንደ ያንን እንደ ድንበር ክልል አድርጎ እንዲያስቡ የሚያደርጋቸውን ኮንሰፕት ስብርብር የሚያደርግ ነገር ግን መኖር አለበት ሀገሪቱ ኢትዮጵያ ናት አባባል ገብቷል ኢትዮጵያዊ የትኛውም የኢትዮጵያ ክልል ውስጥ ይኖራል ገብቷል ይሁንና ኦሮሚያ አማራ ትግራይ የሚሉ ክልሎች አሉ ማለት ነው ይሄንን ሶ ይሄንን መቀበል እስከዛሬ ካመጣው እንግዲህ ድንበሩ ላይ ይያሉ ይሄንን መቀበል እስከዛሬ ካመጣው ሰቆቃና መከራ ይሄን የማይዋጥላችሁ ኢትዮጵያውያን ለሀገራችን ዘላቂ መፍትሄ መፈልጋውን አለብን ብለው የሚያስቡ አሉ። በጣም ነው መረዳቸው የሚፈልጉትን ለማግኘት ግን በዚህ መንገድ አይችሉም። ለምን ሌላ ፍጥጫ ፈጥረን ሀገር እናደርገው? አዘ ሴም ታይም በቋንቋ ላይ መሆን አለበት ብለው ላሉ ደግሞ እነሱም ሁሉ ነገር ማግኘት የለባቸው። ስለዚህ ለምንድን ነው አንቀጽ 39 የኢትዮጵያ ህገ መንግስት ላይ እንደሚባለው ይሄ ምን ጎራዴንን ጊለቲን በኢትዮጵያ አንገት ህልውና ላይ እንደተንጠልጥሎ እንዲቆይ የሚደረግበት ምክንያት? we have to compromise የቋንቋ አከላለልን በጂኦግራፊ አከላለል ይተካ የሚሉ ወገኖች የስ እኔም አግሬ ያደርጋለሁ
ዛሬ እንደዚህ የቢር ቢር የተባባሱ ግጭቶችን አያመጣብንም ነበር። ነገር ግን ሌላ ፍጥጫ መፍጠር ነው ሌላ ዙር እንት መፍጠር ነው የሚሆነው። እና ይሄንን ምን እናደርገው ነው? ዝም ብለን በውፍጥ ውስጥ በልቂት ውስጥ ልናሳልፈው ነው? አንችልም ኮምፕሮማይዝ ማድረግ አለብን። እሱን እንቀበልና በድንበር ክልልና በአስተዳደራዊ መስመርና በድንበር ክልል መካከለ ያለው ልዩነት በተግባራዊ መልኩ በሚገለጽ መልኩ ማስተካከል ተችሎ ያለው ሁኔታ እንዲቀጥል ታደርጋለህ። አንቀጽ 39 ደግሞ ኮምፕሮማይዝ ማድረግ አለባችሁ የቋንቋ አከላለል ድጋፊዎች። ምክንያቱም አንቀጽ 39 በየትኛው ሴንትራል ፓወር ላይ ይቆመ ነው? የትኛው ሴንትራል ፓወር ስጋት ስለሆነ ነው አንቀጽ 39 ዛሬ ተቀመጠ? ሶ ከጃኑ ይቀጥሎ ስንት ሴንትራል ፓወር እናቃለን? እኔ አሁን በስም ለመጥራት አልፈልግም፣ በፈለገ ስም ይጥሩት። ከዛ በኋላ የመጣው ሴንትራል ፓወር ተቀያይሯል አይደል? አሁን ደግሞ እንደ ሴንትራል ፓወር ሌላ አዲስ ነገር እየመጣ ነው። ስለዚህ ለማን ነው አንድ ግሎት እዛ ላይ የተቀመጠው? ስለዚህ መጀመሪያ ሀገሪቱን እንደ ሀገር እንቀበል። እንደ ጅቡቲ እንደ ኬንያ ብዙ ትልቅ ነገር አለም ጠይቃቸው። ብዙ ትልቅ ነገር አለም ጠይቁት። ኬንያ 6 7 10 ምናምን ብሔሮች አሉ። እነ ደሞ ኬንያ አንድ ማረክ ይችላል። ኬንያዊ ነው ማለት ኡጋንዳዊ ነው ማለት ከተቻለ ኢትዮጵያዊ ነው ማለት አንቀጽ 39 የሚባል ማንጥልጥ ያለምን እዛ ላይ ግሎት ሊኖርብን ይከባል። ሁሉም ኮምፕሮማይዝ ያድርግ። ሁሉም የኢትዮጵያን ሁሉ አክሰፕት ያደርግ። ገብቷል? የኢትዮጵያን ሁሉ አክሰፕት ማድረግ አለባቸው የቋንቋ አከላለል ደጋፊዎች። እሱ ወይም ምንም የሚሉ ማለት ነው። ጉድ አይ ኮምፕሮማይዝ ዊዝ ዩ። ቅድም ባልኩ እንት ላይ አንቀጽ 39 አንሳ። አክሰፕት ኢትዮጵያን እንደ ሀገር ተቀበልና ታዲያስ ምን ስለሆነች የምን አይነት ስልጣኔ ውጤት ምን አይነት ምን ስለሆነች ለኢትዮጵያ ብቻ ዝርዝር የኢኮኖሚ ማህበረሰብ የሚል ቋንቋ አለ። ናቹራሊ አንድ ሀገር ልትሆንማት የኢኮኖሚ ማህበረሰብ ይባል ነገር አለ። ሰዎች ኦኬ እኔ እንደዚህ ጮህ በነገር ወደዚህ ይሻለኛል ስለዚህ ብላውን እንደዚህ ብን አይደለም። ስለዚህ ነው የለማ ደጋፊ ሆንኩት ማለት ይችላል። የቲም ለማ እኔ አይ ሪሜምበር ዛት ዴይ። እኛ ኢትዮጵያን አንዳችን በሌላችን ጉያ ውስጥ ሊኖር ነው ተነጣጥላችሁ ኑሩ ብንባል እንኳን ብንገደድ እንኳን አንችልም ብሎ ተናግሯል። እኔ ምለይ በጣም ትልቅ ነገር ነው ይሄ የዳው ኢትዮጵያ እውነት ነው። እና እዚህ ውስጥ ያለ ነገር ቆና በዚህ በፖለቲካው ዙሪያ ያሉ ሰዎች የፖለቲካ አጀንዳቸው የነሱ ፍልስፍና የነሱ ፓርቲ ይተውትና እንደ ሰው ተገናኝተው እንደዚህ አብረው ይብሉ አብረው ይጥጡ ጓደኛ ይሁኑና እስቲ እንደ ሰው ይነጋገሩ። የሱን ፒኤችዲ የብናምን የሱን አይደለም የኢትዮጵያ ይፈልግ እነሱ ይነጋገሩ። አሁን እኮ ችግሩ የፖለቲካ ሰዎች ከላይ ያሉት ቢነጋገሩና እቺን ሀገር ለነሱ ምቾት እንኳን ቢስማሙ ህዝቡ ፕሮብሌም የለበትም። እነሱ ስላልተስማሙ ወደ ህዝቡ ያስገቡታል። ከጣል እንጀራና ወጥ ብርቁ በሆነ ህዝብ ውስጥ አንዱ ደሃ ሌላውን ደሃ አንገቱን ቆርጦ ፎቶግራፍ ይነሳል። እሄ አኩርቷቸው እኔ ነኝ የዚህ እንትን ይላሉ። እንዴ ቴሌቪዥን ለመግለጽ ያስቸግረኛል። እንትን ባይ ዘ ወይ አንተ ለጠይቅ የቴሌቪዥን ፕሮግራም አለ ከውጭ ሀገር የገቡት ሀገር ውስጥ ያሉት በሆነ አጋጣሚ ተነጋገሩ ምናምን ሲባል ስም ታላል ፖለቲካ አይደለም እንደ ሰው እንትን አቶ ከሌና አቶ ከሌ እንደ ሰው አንተ ተና እንደዚህ አባውል እንደ ሰው አይገናኙ። አሜሪካን ውስጥ ተለያይቶ እንደሎቱ ለኢትዮጵያ ውስጥ የተለያየ ቦታ ሆኖ ያው ነው የቀጠለው። እንደ ሰው አገናኙዋቸው እንደ የፖለቲካ ሪታ ለማቸው ወደዛ ይተውት። እንደ ሰው እነሱ ይገናኙ እንደ ሰው እንትን ይባባሉ ምንድነው ሐሳብ ይለዋወጡ በሀገር ብቻ አይደለም በግል እንደው ኤኒ ኢንተረስቲንግ ነገር በሁለት ሰዎች መካከል የሚኖር የሰው ሰዋቢ ግንኙነት ይመስርቱ። አያ እንጂ የኢትዮጵያ ህዝብማ የተሰራ ህዝብ ነው። እርስ በርስ የተሳሰረና ሰላሙንና እንትኑን መኖር የሚችል በድህነት ውስጥ የራሱ ደስታ ያለው ህዝብ ነው። ስለዚህ ከላይ የሚጭኑበት ነገር ይሄ እንደዚህ ያለውን ነገር እዛ ላይ ቢቆምለት ይሄንን ያመጣል። ስለዚህ ዲሞክራሲ ማለት ኮምፕሮማይዝ ነው። ሁሉም ሰው የፈለገውን አያገኝም፣ ሁሉም ሰው ያጣል ማለት አይደለም። ይሄን ደግሞ መለምናቸው ስለ ታች ስላለን ህዝቦች ነው። እኔ ራሴን ታች ካሉት ህዝቦች ውስጥ አድርጌ ነው የምናገረው እና ታች ስላለው ህዝብ አስበው ይህንን ያድርጉ። ጥቅምና ሌላ ነገር በሙያቸው ይፈልጉ ነው ምለው።
እሺ ሌላ አንተ አንከር ያለ እንደዚሁ አንድ ፖለቲካዊ ጥያቄ ልጠይቀህና ከዛ አንተ ልትጫወት ወደፈለከው እንሄዳለን። አንዳንድ ሰዎች አሃዳዊ አንድነት ይላሉ። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ባንዲራ እንደዚህ ይላሉ። በሌላ ወገን ደግሞ ነው ህብረ ብሔራዊ አንድነት ይላሉ። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ባንዲራ የሚሉት ልዩነታችን የታወቀ ነው፣ ባህላችንን ማክበር እንችላለን። አንድ ህዝብ ማለት ግን ኢትዮጵያ ትልቅቷን ኢትዮጵያ ትልቅ ህዝቦች ነንኛ እና ምክንያት እየፈጠርን ልዩነታችንን ማግነን የለብንም። አንድ ህዝብ በመሆን ውስጥ ባህሎች ሊከበሩ ይችላሉ፣ ልዩነቶቻችንን ማግነን የለብንም የሚል አቋም አላቸው። ህብረ ብሔራዊ አንድነት ብዝሃነት የዘመኑ ቋንቋ ብዝሃነት ነው። ብዝሃነት የሚሉት ወገኖች ደግሞ ነው ያንዳንዱ ብሔር በራሱ ብሔሩ ሪኮግናይዝ ተደርጎለት ልዩነቱ ተከብሮለት ነው ከዛ በኋላ ኢትዮጵያዊ መሆን ያለበት የሚሉአሉና እንዴት ነው ይሄን የምታስተርቀው? እኔ just ብዙ ግጭት አለ እንዳለምነዋሴ ነው አሁን እንዳለምነዋሴ ለምሳሌ አንድ ህዝብ አንድ ሀገር አንድ ባንዲራ እኔ ይሄ ሰክሰስ ነው ማለት ይሄ እንደንት ልታርገው ትችላለህ አንድ ቀን ወደዛ ልንደርስ እንችላለን በሚል ነው ማስቀምጠው። አሁን ግን ማቀው ቀደም እንዳልኩ ጊቨን የሆነው ነገር በዚህ ብዝሃነት የሚል ነገር በልዩነቶቻችን ላይ ተመስርተን ብዙ መተናል። በሌላ አነጋገር እነዚህ ልዩነቶች ልዩነት መሆናቸው ያቆማል አንድ ቀን ማለት ነው። የሰዎች እንደ ሰው እኮ እየሰለጠንን እየሰፋን እየተሻልን ነው የምንመጣው። በሌላ አነጋገር ምን ለማለት ነው ሁላችንም ኢትዮጵያ ሆነን ኢትዮጵያዊነትን ግን የምንገልጽበት መንገድ ይለያያል ነው። ስለዚህ በዚህ መለያየታችን ውስጥ ነው ኢትዮጵያዊነታችንን አንድነታችንን የምንፈልገው የሚሉ ወገኖች አሉ። እኔ ለጊዜው መቀጠል የምንችለው ይህንን ነው። የትኛው? በዚህ በብዝሃነት ላይ። አዎ፣ ይህ ብዝሃነት ቀደም እንደነገርኩ ከላይ ያስቀመጡብን ብዝሃነትን ብለው የሚከራከሩ ሰዎች አሉ። ትንፋሻቸው እስኪቆም ድረስ ልክ ናችሁ ብለህ ከተቀበልክ በኋላ ለብዝሃነት ኢትዮጵያ ቆማለሁ ካልካችሁ በኋላ እስቲል አንቀጽ 39 ግን ለማንሳት ፕሮብሌም አለባቸው። ይህ ትልቁ በሽታ ቅድም ያልኩ ትልቁ በሽታ ሀገራችን ላይ የገባ ሳንጃ የአንቀጽ 39 እሱን ስታወጣ ብዝሃነት ውበት ነው። ገብቷል? ምን ማለት መሰለ በሌላ ቋንቋ የሌላውን ሰው ያ ሌላ ሰው ራሱን እንዲሆን ፍቀድለት ነው በኢትዮጵያ በሀገሩ። ገብቷል? የራሱ በሆነች በኢትዮጵያ ውስጥ ራሱን በሚገልጽበት መንገድ በራሱ ባህል በራሱ ካልቸር በራሱ ቋንቋ ራሱን ይግለጽ ነው። ይሄ ምንም እኮ እንትን የለውም። ነገር ግን ደግሞ እንደ አንድ ሀገር ስንኖር የሚያቆራኙን የጋራ የሆነ ቋንቋ ያስፈልገናል። የጋራ የሆነ የሚያማክርን ነገር ያስፈልጋል። ይሄ ሳይረሳ ማለት ነው። ስለዚህ ይህንን ልዩነታችንን መቀበልና በዛ ልዩነት መኖር የስልጣኔ ምልክት ነው። እኔ ለምሳሌ ቀላል ኤግዛምፕል ለምሳሌ እስራኤል ነበርኩ እያለሁ አሁን እስራኤል ከዓለም የመጡ የይሁዲ ስደተኞች ሀገር ነች። አውሮፓዊ፣ አሜሪካዊ፣ አፍሪካዊ ያለን፣ ኤሽያዊ፣ መካከለኛው ምስራቅ የሁሉ ያለ ነው። በምትሄድበት ቦታ በገበያውም ሆነ በሆቴል አሰራሩ በእንትኑ በሰው አለባበስ በሰው አኗኗር ስትና የልዩነት ያለ ነገር ግን ሁሉንም የሚያገናኛቸው ጁ መሆናቸውና ኢብራይስጥ ቋንቋ የምናገራቸው ነው። ራሽያን ኢብራይስጥ ቋንቋ ይናገራሉ። ራሽያኛም በስፋት ስለሚናገሩ እስራኤል ውስጥ አንድ ሰው ኢብራይስጥኛ ሳይናገር በራሽያኛ ቋንቋ ብቻ መኖር ይችላል። የሚፈልገው ነገር በሙሉ አለ። መጽሐፍ አለ፣ ፊልም ቤት አለ፣ ቴሌቪዥን ጣቢያ አለ፣ ሆቴል አለ፣ መዝናኛ ቦታ አለ፣ ሁሉ ነገር አለ በራሽያኛ። ስለዚህ ምንድን ነው ይሄ ከስልጣኔ እዛ ጋር አሁን ለምሳሌ ይሄ ህመም ሆኖ የሚሰማው ነገር ያንን የተሰላሰለ ህይወት ታየዋለህ። ሁሉም በአንድ እስራኤል ውስጥ ነው የሚኖረው የሚፈሰው እና ኢትዮጵያ ውስጥም ይህንን ብዝሃነት እንደ ጸጋ ቆጥረን ማለት ነው። በጣም የዳበረች ሀገር፣ በጣም ዳይቨርሲፋይድ የሆነች ሀገር መሆን እንችላለን። ለሁሉም ሰው ለሁላችንም የምንበቃ ቋንቋ የምትመቻ ሀገር መሆን እንችላለን። የሰለጠንን ከመሆናችን የተነሳ በሌላው ሰው ላይ
ከውቀት ማጠን ከውቀት ካለመሰልጠን የተነሳ የምንሰጣቸው አስተያየቶች ለምን እንዲለበሰ ለምን እንዲያነት ሆነ ለምን እንዲያደረግ ምን ነው እነዚህ ሁሉ ነገር ከስልጣኔ ማጣት ነው ሰዎች ራሳቸውን ነው በስርዓት መምራት ያለባቸው ራሳቸውን ነው ራሳቸውን በስርዓት መምራት አለባቸው ወደዚህ ሲስተም መምጣት አለባቸው ያ ሰው በራሱ መንገድ በራሱ ስርዓት ነው የሚመጣው ይሄንን በሰዎች መካከል መከባበር የስልጣኔ ውጤት ነው እንጂ ሰዎች ስለፈቀዱ የሚመጣ አይደለም እዚህ ውስጥ ዕውቀት መኖር አለበት እዚህ ውስጥ ስልጠና መኖር አለበት እዚህ ውስጥ ህግ መኖር አለበት እዚህ ውስጥ ታይም መኖር አለበት በዚህ ውስጥ የሚመጣ ነው ሰው እኔ ብዝሃነት ለኢትዮጵያ ምንም የሚያሰጋ ነገር የለም ለኢትዮጵያ ዳይቨርሲቲ የኢትዮጵያ ድብልቅ መልኳ ነው ጸጋ ነው ይሄንን ጸጋምን ሁሉ ነገር የሚያፈርሰው አንቀጽ 39 ቢባል ጊሎቲን ነው ግሎቲን በአማርኛ ምንድነው? አሚኒ ፈረንሳይ ሀገር እንትን በመናምን ክፍለ ዘመን እንትን አንገት መቁረጫ አላ እንዴት አንድን ሀገር በግሎቲን አስቀምጠ እንደዚህ ትኖራለ ማንም ነው አሁን ሁሉ ነገር አልፏል ሴንትራል ፓወር እንደ ኤነሚ ያነሳቸው በሙሉ ተንኮታክተው ጠፍተዋል ማንም በቅንቅን የሆነ ሰው ነው መናገር ክብራንና ክብራት ኢትዮጵያውያን ኢትዮጵያ ለሁላችንም ትበቃለች ልዩነቶቻችንን ወደ ጎን አድርገን አንድ በሚያደርጉን ተስማምተን በልዩነቶቻችን በሐሳብ ተሸናንፈን አብረን እንኖር አገራችን በጣም ሰፊ ናት ከአገራችን ስፋት አንጻር እኛ በጣም ትንሽ ነን ከተፋቀርንባት ከተዋደድንባት ለሁላችንም ስለምትበቃ እባካችሁ ምክንያት እየፈጠርን አንጣላ አንተነኳኩስ ተከባብረን ተዋደን ተፋቅረን እንኖር አዎ ሲጣቃለል አብሶሉት 10 ሺህ ብር አለ ጉድ 10 ሺህ ብር አለ አንድ መዘውር እናረጋለን እስካሁን ሁለት ያዙረናል ምንም አላገኘህም ምንም አላጣህም ኦኬ አሁን እናዞራለን እንግዲህ ይሄ 10 ሺህ ብር በነገራችን ላይ እስከ 300 ሺህ ብር በላይ ሊሄድ ይችላል ያሳዝናል እስካሁን ምንም የለም አዎ ምንም የለም ካጠፍከው የመዞር እድሉ 5 ጊዜ ስለሆነ ያጠፍከው ከሄድክ ብዙ ነው የሚሆነውና እሱ ድል እንዳለ አትርሳ ልትከስርም ግን ትችላለህ ከስረዋለህ የሚለው ከመጣ አስሩንም ሽጣጣለህ እሺ እሺ ከየት ልጀምርልህ ከአስር ቁጥር ከአስር ቁጥር 10 ማለት ይሄ ነው ፐርሰንት ከስራሃል 10000 ብር ነበረ 3000 ብር ከስራሃል 7000 ብር ቀርቷል ማለት ነው ክብራና ክብራት ኢትዮጵያውያን ይህ ጨዋታ ከቴዲ ጋር ነው ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርበው ከዓለምነህ ዋሴ ጋር ያለን ቆይታ አላበቃም ሊያበቃም አይችልም ጋዜጠኛ የ31 አመት ልምዱን የያዘ ጋዜጠኛ ዓለምነህ ዋሴን አግኝተን እንዲህ በአንድና በሁለት ሰዓት ጨዋታ መቁረጥ በጣም አስቸጋሪ ነው የሚሆነው ዓለምነህ ከአንድ ከሁለት እንግዶች በኋላ ሌሎች ጨዋታዎችን ይዞ ሊያጫውተን ቃል ገብቶልናል ስለዚህ ከአንድ ከሁለት እንግዶች በኋላ እንደገና ይዘነው ለመምጣት ቃል እንገባለን የሚቀጥለው ሳምንት ሌሎች እንግዶች ይዘን እንቀርባለን እስከዛው መልካም ሳምንት ፈጣሪ ኢትዮጵያና ህዝቦቿን ይባርክ ሰላም Thank you.